በስማአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን በስማአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን በስማአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን ይሉቃስ ወንጌል ምዕራፍ ዘጠኝ ከቁጥር ሀያ ሶስት ጀምሮ ከቁጥር 18 ጀምሮ ጌታ ኢየሱስም ለብቻው ሲጸልይ ደቀ መዛሙርቱ ከእርሱ ጋር ነበሩና ህዝቡ እኔ ማን እንደሆንኩ ይላሉ ብሎ ጠየቃቸው እነርሱም መልሰው መጥምቁ ዮሐንስ ሌሎቹም ኤልያስ ሌሎቹም ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት ጌታም እናንተስ ማን እንደሆንኩ ትላላችሁ አላቸው ጴጥሮስም መልሶ ለእግዚአብሔር የተቀባህነ አለ እርሱ ግን የሰው ልጅ ብዙ መከራ ሊቀበል በሽማግሌዎችም በካህናት አለቆችም በጻፎችም ሊጣል ሊገደል በሶስተኛውም ቀን ሊነሳ ይገባዋል ብሎ ለማንም ይህንን እንዳይናገሩ አስጠንቅቆ አዘዘ ለሁሉም እንዲህ አላቸው በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም እለት ዕለት ተሸክሞ ይከተለኝ ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔ ነፍሱን ሊያጠፋ የሚያጠፋ ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይንም ቢያጎድል ምን ይጠቅመዋል በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱ ክብርም ሲመጣ በእርሱ ያፍርበታል እውነት እውነት እላችኋለሁ በዚህ ከሚቆሙት ሰዎች የእግዚአብሔርን መንግስት እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ ከዚህም ቃል በኋላ ስምንት ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሲጸልይ ጸልይ ወደ ተራራ ወጣ ሲጸልይም የፊቱ መልክ ተለወጠ ልብሱም ተብለጭልጮ ነጭ ሆነ እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበረ በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር ነገር ግን ጴጥሮስ እና ከእርሱ ጋር የነበሩት እንቅልፍ ከበደባቸው ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ አንድ ለሙሴ አንድም ለኤልያስ ሶስት ዳሶችን እንስራ አለው የሚለውንም አያውቅም ነበረ ይህንም ሲናገር ደመና መጣ ጋረዳቸው ወደ ደመናውም ሲገቡ ሳሉ ፈሩ ከደመናውም የመረጥኩት ልጅ ይህነው እርሱን ስሙት የሚል ድምፅ መጣ ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ እነርሱም ዝም አሉ ካዩትም ነገር በዚያ ወራት ምንም ለማንም አላወሩም በነገውም ከተራራው ሲወርዱ ብዙ ህዝብ ተገናኙት እነሆም ከህዝብ አንድ ሰው እንዲህ እያለ ጮኸ መምህሮይ ስለ እኔ አንዲት ልጅ ነውና ልጄን እንድታይልኝ ለምናሃለው እያለ ጠየቀው የማቴዎስ ወንጌል ምዕራፍ 17 ከስድስት ቀንም በኋላ ጌታ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው በፊታቸውም ተለወጠ ፊቱም እንደ ፀሐይ በራ ልብሱም እንደ ብርሃን ነጭ ሆነ እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩቸው ጴጥሮስን መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው ብትወድስ በዚህ ሶስት ሶስት ዳስ አንዱን ለአንተ አንዱን ለሙሴ አንዱን ለኤልያስ እንስራ ገና ሲናገር እነሆ ብሩህ ደመና ጋረዳቸው እነሆም ከደመናው በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው እርሱን ስሙት የሚል ድምፅ መጣ ደቀ መዛሙርቱም ሰምተው በፊታቸው ወደቁ እጅግም ፈርተው ነበረ ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩ አላቸው አይኖቻቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ከተራራውን በወረዱ ጊዜ ጌታ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል ሁሉንም ያቀናል ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም እንደዚሁ ደግሞ የሰው ልጅ ከእርሱ እነርሱ መከራ ይቀበል ዘንድ አለው አላቸው በዚያን ጊዜም ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ ለስም አጠራሩ ክብር ምስጋና ይግባውና ቄታ ለደቀ መዛሙርቱ ይህንን ነገራቸው የተከበራቸው ኦርቶዶክሳውያን በመላው አለምትገኙ ሁላችሁ እናት አባቶቼ ወንድሞቼ በሎል እግዚአብሔር ስም እንደምን አደራችሁ እንደምን አላችሁ እንኳን ለዚች ለከበረች ለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረታወር ለገለጠበት ታላቅ አመታዊ በዓል እንኳን በሰላም አደረሳችሁ እንኳን አብሮ አደረሰን እንኳን ደሳለን እንኳን ደሳላችሁ በድጋሚ ህለት እጅግ የከበረ እለት ነው ጌታችን ብርሃነ መለኮቱን ገልጾ አንድም ሐዋርያትም ጭምር ስለ በትክክል እንዲረዱ ያደረገበት ታላቅ እለት ነውእና በእውነት የእለት እጅግ የከበረ እለት ነው አባታችን አምላካችን እግዚአብሔር አብም እንዲሁ ዛሬ ያው በአመታዊ በአሉ ነው አስበን በነባባቱ ላይ ወንጌል ልቃስ ወንጌል እንዲሁም ማቴዎስ ወንጌልም በነባብ ሳሰማችሁ እንደሰማችሁት በደመና ውስጥ ሆኖ እንግዲህ የምወደው ልጅ እርሱ ነው እርሱን ስሙት ብሎ በዮርዳኖስ በዕለተ ጊዜ የተናገረውን ቃል እንዲሁ በዚህ ለት ደግሞታል እና ድምፁን የሰማንበት የተረጋጋንበት እለት ነውና በእውነት አለሙን ሁሉ ለማዳን አንድያ ልጁ ለላከ ለእግዚአብሔር አብ ምስጋና ይገባል ለተላከ አለምንም በደሙ ላዳነ ለእግዚአብሔር ወልድ ምስጋና ይገባል ማያዊ ለሚሆን የአጢአትን ስር ቆራርጦ ለሚጥል ለእግዚአብሔር መንፈስ ቅዱስም እንዲሁ ምስጋና ይገባል በድጋሚ እንኳን አደረሳችሁ እለቱ እጅግ የከበረ እለት ነው ስለ እለቱ በኋላ ላይ አንዳንድ ነገሮችን በዝርዝር የምነግራችሁ ነው የሚሆነው ነሀሴ ሶስት እለት እንግዲህ ጌታ ብርሃነ መለኮቱን የገለጠበት እለት ነው ዳግመኛም በዚች እለት ወደኛው ሀገር ስንመጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ልክ ለእነ ቅዱስ ጴጥሮስ ለእነ ቅዱስ ዮሐንስ በደብረ ላይ ብርሃን መለኮቱን እንደገለጠላቸው ሁሉ አቡነ ሊቃኖስ ለሚባሉት ከተሳቱ ቅዱሳን ውስጥ አንደኛው ለሆኑት ታላቁ አባት ለአባ ሊቃኖስም እንደዚሁ በዚህ በገዳማቸው ውስጥ በባእሳቸው በባእታቸው ሳሉ ብርሃነ መለኮቱን ገልጦ አሳይቷቸዋል ይህም በአል ዛሬ በጻድቁ ገዳም በደብረ ቆናጽል በሚባለው ገዳማቸው በድምቀት ይከበራል ብርሃነ መለኮቱን ገልጿል በዚህ ቦታ ላይ ይህንም ወደ ባኋላ ላይ በዝርዝር የምነግራችሁ ነው የሚሆነው ዳግመኛም ዛሬ 3 13 ቀን ሊቀነቢያት ሙሴ ልደቱ ነው ተጋዳይ የሆነ አባ ጋሊዮን የሚባሉት አባትም ዛሬ በአለረፍታቸው ነው ስለዚህ እነዚህን ቅዱሳን ታሪካቸውን ምንነጋገር በንባብም ማሰማችሁ ነው የሚሆነው እንግዲህ እንደባለፈው ባለፈው አጋጣሚ ሆኖ የነሀሴ አስራ አንድን ዘልይ በእርግጥ ዘልዬ ሳይሆን ሪከርድ ሳደርግ ቀኑን ተሳሰች ያለው ስራ አድሬ ነበር የወጣሁትና ትንሽ ይቅርታ ሳልቀሻበር አበር አልቀረውም ና ሪከርድ ሳደርግ የአስራ አንድን ነበር ማድረግ ያለብኝ ነገር ግን የአስራ ሁለት ነው ያደረግኩት እና ቀኑን ትንሽ እናንተንም ምንትን ብያችኋለኝ ግራጋ ብቻችሁ ነበር ደውላችሁ ስጠይቁኝ ነው ቃኑን መሳሳት የገባኝና እና በእውነት ለተፈጠረው ስተት ይቅርታ ጠይቃለሁ እንዲያው ግን የአስራ አንድን ከዛሬው ጋር ብሬ የማቀርበው ነው የሚሆነው የቅዱሳኑ በረከታቸው እንዲያድርብን ታሪካቸውን አንተውም ወደኋላ መለስ ብለን ስንክሳሩን ከ11 ጀምራለሁ ሃይማኖቱን የጠበቀ ተአምራትን የሚያደርግ አባ ሞይሲስ በዚህ ይለት ናሐሴ 11 ቀን እረፍቱ ነበር ዳግመኛም በዚህ ችለት ናሐሴ 11 ቀን ቅዱስ አብጥልማወስ በሰማዕትነት ያረፈበት እለት ነው ይሄም ታላቅ ሰማዕት ነው ታሪኩን በኋላ ላይ በስንክሳሩ የምንሰማው ነው የሚሆነው በአንጾኪያ ከተማ ያሉ 300 የሚሆኑ የታላቁ ሰማዕት የቅዱስ ፋሲለደስ ማህበርተኞችም እንዲሁ ሰማዕትነታቸውን በዚህ ለት የፈጸሙበት እለት ነው እና በዚህ እነዚህ 3 ሰማዕታትም ታስበ ይውላሉ የቅዱስ ፋሲለደስ ነገር መስከረም እንግዲህ እየመጣ ነው መስከረም አንድ በአሉ ነው እና በጣም በሰፊው የምንነጋገርበት ነው የሚሆነው ገርሉ አለ ሳርክታ ቅዱስ ፋሲለደስ ቤተክርስቲያን ያሳተመው በቆየ በ95 ዓ ምት ያሳተመው ገርላለ እንደገና መጽላይ ፋሲለደስ ያሳተመውም ገርል እና እነዚህን ሁለት ገርሎች ወደ አንድ አመጣና ለመስከረም 11 በጣም በሰፊው የምንነጋገርበት ነው የሚሆነው ስንክሳሮን ግን የመለስ ብዬ ነሀሴ 11 ንም አስታውሻችሁ ነው ማልፈው ከዛሬው በአል ነው የምጀምረው በኋላ ላይ ስንክሳሩን ሳነብ ነው ወደኋላ ጀሚየው እንግዲህ ስለ ጌታችን በአላት ተነጋግረን ወደ ንባባቱ ነው የምገባው አጋጣሚ ሆኖ ተአምረ ኢየሱስ ላይ እና ተአምረ ማርያም ላይ አላገኘውትም የዛሬውን በአል ስለዚህ ያው ከስንክሳሩ ላይ ነው እና እናንዱም ከተለያዩ መጽሐፍት ያገኘሁትን አንዳንድ ነገሮች ወደ እናንተ ላቀበላችሁ እንግዲህ በአሉ ከጌታችን በአለ ደብረ ታቦር ከየታችን ዘጠኙ አበይት በዓላት ውስጥ አንደኛው ነው የጌታችን አጠቃላይ እንግዲህ ወደ 18 የሚጠጉ በዓላት ናቸው ያሉት ከ ስምንት ውስጥ ዘጠኙ ንዑሳን በዓላት ሲባሉ ዘጠኙ ደግሞ አበይት በዓላት ይባላሉ ዘጠኝ አበይት በዓላት የሚባሉት ብስራት ልደት ጥምቀት ደብረታቦር የዛሬው ማለት ነው ሆሳአና ስቅለት ትንሣኤ እርገትና ጳራጢጦስ እነዚህ ዘጠኝ አበይት በዓላት ጌታችን ናቸው ስለዚህ የዛሬው ከዘጠኙ አበይት በዓላት ውስጥ አንደኛው የዛሬው በዓል ነው ዘጠኙ ንዑሳን በዓላት የምንላቸውም የመስከረም ላይ የሚውለው መስቀል ስብከት ብርሃን ኖላዊ ግዝረት ቃና ዘገሊላ ልደተ ሰምዑን ደብረ ዘይት ና የመጋቢት መስቀል በዓል እነዚህ ዘጠኙ ደግሞ ንዑሳን በዓላት ተብለው የሚታወቁ ናቸው ስለዚህ የዛሬው በዓል እጅግ የከበረ ከዘጠኙ አበይት በዓላት ውስጥ አንዱ ነው እጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እንግዲህ በነባባቱ ላይ እንደሰማችሁት ስምንቱን ሐዋርያት ከተራራው ስርትቶ ሶስቱን ማለትም ቅዱስ ጴጥሮስን ቅዱስ ያዕቆብን ቅዱስ ዮሐንስን ይዟቸው ነው ወደ ታቦር ተራራ ላይ በመውጣት የሞተውን ሙሴን ከ1644 ዓመታት በኋላ አስነስቶ የተሰወረውን ኤልያስንም ከብሔረ ህያዋን አምጥቶ የህያዋን አምላክም የሙታንም አስነሻቸው እርሱ እንደሆነ የገለጸበት ታላቅ ምስጢር ነው በእውነት በዚህ ቀደም የባልኳቸው ማቴዎስ እና በሉቃስ አራቱም ወንጌላ ጽፈውታል በእርግጥ ታሪኩን እነዚህም ሶስቱ ሐዋርያት የሚስጥር ሀዋርያት ተብለዋል በዚህ ምክንያት ጌታችን ስምንቱን ሀዋርያት ከስር ነው ከተራራው ስር ነው ትቷቸው የወጣው ስምንቱን ለምን ከታሽ ወጣ ከተባለ አንደኛ ይሁዳ ከሚስጥረ መንግስቱ ቢለየኝ ወይንም ብርሃነ መለኮቱን ቢለየኝ እኔም ከሞቱ ገባሁበት ብሎ ምክንያት እንዳያገኝ እንግዲህ ቀሪዎቹን ስምንቱን ከሱ ጋር ታች ከተራራው ስር ትቷቸው ሶስቱን ይዟቸው የወጣውና እንደው ይሁዳን እንዴት እያደረገ ጌታ ምክንያት እንዳያገኝና ለማስታመም እንዲመለስም በማድረግ ብዙ ደክሟል እዚህ ዛሬውም እነዚህ ሶስቱ ብቻ ብርሃነ መለኮቱ እንዳይመረጠበት ምክንያት እንግዲህ በዚህ ስምንቱን ከታች የተዋቸው ከይሁዳ ይሁዳ ብቻውን እንዳይለይ ነው እንግዲህ ብርሃነ መለኮቱን ግን አይተውታል ሚስጥሩ ቅሎምንም እንኳን ከላይ ባይወጡም ከታችም ሆኖ ብርሃነ መለኮቱ ሚስጥሩን አይተዋል ጌታችን እንግዲህ የታቦር ተራራን ለምን መረጠ የሚለውን ስናይ የታቦር ተራራን የመረጠበት ምክንያት አስቀድሞ ነቢዩ ዳዊት ታቦርና አርሞንኤም በስምህ ይደሰታሉ በማለት ነቢዩ ቅዱስ ዳዊት በመዝሙር 88 ከቁጥር 12 ላይ በትንቢት ተናግሮ ስለነበረ አንድም ጌታችን ትንቢትንና ነቢያትን የነቢያትን ቃል ሊፈጽም ነውና የመጣው ይሄ ነቢዩ የቅዱስ ዳዊት ቃል ሊፈጸም ዘንድ ደብረ ታቦርን መርጧል ማለት ነው ጌታችን በታቦር ተራራ ላይ ብርሃኑን ሲገልጽ እንግዲህ የብርሃኑ ነጸብራቅ እስከ አርሞኒኤም ተራራ ድረስ ታይቷል ሌላው ምክንያቱም አርሞኒኤም ቅዱስ ዳዊት የጠቀሰው ታቦር አርሞኒኤም በስም ይደሰታሉ ነው የሚለው መዝሙር 88 ቁጥር 12 እና በዚህ መሰረት ይሄ ነብዩ ቃል ይፈጸም ዘንድ ነው አንዱ ስለዚህ የብርሃኑ ነጸብ እስከ አርሞን ኤም ድረስ ስለታየ የቅዱስ ዳይት ቃል ትንቢቱ ሰምሯል ተግባራዊ ሆኗል ማለት ነው ሌላው ምክንያት ታቦርን የመረጠበት አስቀድሞ በብሉይ ኪዳን የእስራኤል ጣላት የነበረው ሲሳራን መስፍኑ ባርቅ በተራራው ላይ ድል ነስቶበት ነቢይቱ ዲቦራም በተራራው ላይ በታላቅ ደስታ መስግናበታለች ዘምራበታለች እና በተመሳሳይ መልኩም የእስራኤል ዘነፍስ የክርስቲያን ጠላት የሆነው ዲያብሎስ የሁላችን ንጉሰነ የሁላችን ፈጣሪ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የነገስታት ንጉስ አምላክነቱን ገልጦ ድል ስለነሳው ነቢያት ሐዋርያት ምእመናን የሚያመሰግኑት ስለሆነ ለምሳሌነቱ ተስማሚነት ያለው የታቦር ተራራን ጌታ መርጦታል እንግዲህ ጌታችን ከነቢያት ሙሴንና ኤልያስን ብቻ የመረጠበት ምክንያት ምንድን ከተባለ አንደኛ ሐዋርያቱ ስለ ማንነቱን በጠየቃቸው ሰዓት ቅዱስ ጴጥሮስ ቅድም በነባብ እንደሰማችሁት ሉቃስ ወንጌል ላይ ከቅዱስ ጴጥሮስ በቀር ሁሉም የጌታችንን ማንነት በትክክል አላወቁም ነበር እና ይልቁንም ከነቢያት አንዱ ነህ ይልሃል ስላሉት የሙሴና የኤልያስ ፈጣሪ መሆኑን ሲገልጽላቸው ነው ሙሴና ኤልያስን የመረጠው ሙሴና ኤልያስም ጌታቸው ፈጣሪያቸው እርሱ መድህን አለም ክርስቶስ መሆኑን በተራራው ላይ መስክረዋል ሁለተኛው ምክንያት ሊቀነቢያት ሙሴ እግዚአብሔር ጌታን ፊትህን አሳየኝ ብሎ ለምኖ ነበረና እንግዲህ እግዚአብሔር ሙሴን ከ ሰ ጊዜ ያህል ነው አባቶች የሚኑቅሩን ሰባ ጊዜ ያህል ቃል በቃል በደመና ውስጥ ሆኖ አናግሮታል እና ድምፁን ሰምቷል ና ብሎ ለምኖ ነበረና። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ ሰው አይቶኝ አይድንም ፊቴ ማየት አይቻልህም ብሎት ነበረና ይኸውም ጌታን በአምላካዊ ባህሪው በመለኮታዊ ክብሩ ማንም ሊያየው አለመቻሉን ሲገልጽ ነው ነገር ግን ጀርባ ንታያለ እንጂ ፊቴን አታይም ብሎት ነበረ አምላካዊ ቃል ከመቤታችን ከነጽተ ንጹሀን ከድንግል ወላዲት አምላክ ከስጋ ስጋ ከነፍሳ ነፍስ ነስቶ ተወልዶ በዚህ ዓለም ከተገለጠ በኋላ የሰጠውን ቃል ሊፈጽምለት ከሶስቱ ባለሟሎች ጋር በመሆን በደብረ ታቦር ላይ ተገልጾለታል እንግዲህ ይውም አስቀድሜ እንዳልኳቸው ሙሴና ኤልያስ የተመረጡበት ምክንያት ሲገልጽ ነው ጌታችን እንግዲህ በብሉይ ኪዳን ከነበሩት ከነቢያት ሙሴና ኤልያስን በአዲስ ኪዳን ከነበሩት ከሐዋርያቱ ሶስቱን ደብረ ታቦር ተራራ ላይ ማውጣቱ አንደኛ የታቦር ተራራ የቤተ ክርስቲያን ምሳሌ በመሆኗ በቤተ ክርስቲያናችን ዛሬም ብሉይ ኪዳን ሀዲስ ኪዳን እንደሚነገሩ ለማመልከት ነው ከብሉይ ኪዳን ሙሴና ኤልያስ ከሀዲስ ኪዳን ሶስቱ ሀዋርያት በተራራ ላይ በአንዷ ተራራ ላይ አውጥቶ አገናኝቶ እነሱን በብርሃነ መለኮቱ መግለጹ የታቦር ተራራ እንደኛ የቤተ ምሳሌ ናት በዚህ ቤተ ክርስቲያን ውስጥ ብሉይ ኪዳንም ሀዲስ ኪዳንም የሚነገሩባት የሚተረጎሙባት የሚመሰጠሩባት የሚስጥር ቦታ ናት ዛሬም የመጀመሪያው ምክንያት ይሄ ነው ሁለተኛው የቤተ ክርስቲያን የክርስቶስን የባህር አምላክነት በማመን የነቢያትን የሐዋርያትን ክብር ምልጃ ጸጋቸውን እንደምታስተምርም እንዲሁ ለማሳየት ነው ሌላው የታቦር ተራራ የመንግስተ ሰማያት ምሳሌ ስትሆን ይህችውም ጌታ ነቢያትንና ሐዋርያትን በተራራዋ ላይ መሰብሰብ መሰብሰቡ አንደኛ መንግስተ ሰማያትን ነቢያትም ሐዋርያትም እንደሚወርሷት ያሳይበት ነው ሌላው ሙሴ ያገባ ሲሆን ኤልያስ ግን ድንግል ነው እና መንግስተ ሰማያትን የሚወርሷት እንደ ኤልያስ ያሉት ደናገል እንደ ሙሴ ያሉ በአለሙ ኖረው በህግ ጸንተው በስርዓተ ቤተክርስቲያን ክርስቲያን አግብተው ወልደው አስራቱን ቀዳሚያቱን በኩራቱን ለእግዚአብሔር ሰጥተው አስራቱን አውጥተው በመግባር ጸንተው በሃይማኖት ጎልብተው የኖሩ እንደ ሙሴ ያሉ በህግ ኖረው በትዳር ያሉ ደናግልም መንግስተ ሰማያትን እንደሚወርሷት አንድ ማሳያ ነው ሙሴ ያገባ ሲሆን ኤልያስግን ድንግል ነውና መንግስተ ሰማያት ደናግል የሚገቡባት እንዲሁ ያገቡም እንደሚወርሷት የሚያሳይ ነው ሌላው ሙሴ ኦሪዘ ፍጥረትን ሲጽፍ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንዳለ ዮሐንስም በመጀመሪያ ቃል ነበረ ብሎ እንደጻፈ እንደ ሙሴ አምላክነቱን የሚመሰክር ነውና ሙሴ አስቀድሞ የጻፈልኝ አሁንም ዮሐንስ አምላክነቴን የሚጽፍልኝ እኔ ነኝ ሲል ጌታ በታብሮ ላይ እነዚህን ነቢያትና ሐርያትን አንድ ላይ አገናኝቷል ዳግመኛም እንግዲህ ሰሞኑን ዳግመኛም ሰማይን ዝናብ እንዳያዘንብ በተሰጠው ስልጣን ባሰረው በቃሉ ትእዛዝ መሰረት ከሶስት ዓመት ከስድስት ወር ቆይታ በኋላ እንዲዘም በፈታው ኤልያስን እንዳመጣ ሁሉ የማሰር የመፍታት ስልጣና ክህነት ተሰቶት እኔ እልሃለሁ አንተ ጴጥሮስ ነህ በዚች ማለት ላይ ቤተ ክርስቲያን ይሰራለሁ የጋንም ድጆችም አይችሏትም የመንግስተ ሰማያት መክፈቻ ቁልፍንም እሰጥሃለሁ በምድር ያሰርከው በሰማያት የታሰረ ይሆናል በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል ላለው ለጴጥሮስም ታላቅ ሰማያዊ ስልጣን መስጠቱን ለማመልከት ሁለቱን አንድ ላይ በታቦር አገናኝቷቸዋል እና በቤተ ክርስቲያን በሀገራችን ያለው መንፈሳዊ አከባበር እጅግ ደማቅ ነው በእውነት እና ይህ በዓል በቤተ ክርስቲያን በማሌት በቅዳሴ በትምህርት የሚከብር ሲሆን እንግዲህ በሀገርኛው ባህል ትባህላችን በኢትዮጵያያን እንግዲህ የኢትዮጵያያን አባቶቻችን በእውነት መጽሐፍ ቅዱስ ላይ የተጻፈውን ታሪክ በሙሉ የኛ አባቶች አምጥተው ባህሉን ይኖሩታል አሁን በገጠሩ ክፍል ያለው ባህላችን ከመጽሐፍ ቅዱሱ ጋር ምንም ግን ልዩነት የለውም ከመጽሐፍ ቅዱስ የተወሰዱ ናቸው ባህሎቻችን አብዛኛዎቹ በገጠሩ ክፍል እና ይሄንን ባህል አንዳንዶቹ እንደ የሚጠቀሙባቸው ነገሮች ስያሜያቸውም ጭምር በተለይ አንዳንዶ እንትኖቹ ከመጽሐፍ ቅዱስ ጋር የተገናኙ ናቸው እና ይሄንን የኢትዮጵያን የገጠሩን ባህል ማወቅ ራሱ መጽሐፍ ቅዱስንም ለማወቅ ይረዳለን እንኳን እንደው በትንሹ ባየውት ነው ምላችሁ ብዙ ጊዜ ነባባት ሲነበቡ አሁን ወንጌል ላይ መጽሐፍ ቅዱስ ላይ ያሉ ታሪኮች ሲነገሩ የእኛን የገጠር ኔት ባህል ካላወቅ ነው እዚህ መጽሐፍ ቅዱስ ላይ የተጻፉት ነገሮች አይገቡንም እና ትንሽ ኢትዮጵያውያን አባቶቻችን እውነት ክብር መስጋና ይግባቸው ና ኢትዮጵያን መጽሐፍ ቅዱሳዊ አድርገው ሰርተው ነው የሰጡ ስለዚህ ይሄ የኢትዮጵያ ባህል በገጠሩ ያለው በሙሉ መጽሐፍ ቅዱስን የሚያትት ነውእና ይህ አሁን የቡሄ ጭፈራ ሆይ የሚባልበት የጅራፉ የቡሄው ሌላ ሌላውም ራሱን የቻለ ከዚህ ከመጽሐፍ ቅዱሱ ጋር አባቶች በብዙ መልኩ ያመሰጥሩታል አሁን ጭፈራው በራሱ ብዙ በብዙ መልኩ ይመሰጠራል እንደው ስሟቸው እነሱን እስቲ በዚሁ ሶሻል ሚዲያው ላይ በዩቲብም አይጠፋም ስብከታቸው ና ቡሄ በአል ከጭፈራው ጀምሮ ምን ያህል መንፈሳዊ ፋይዳ እንዳለው ከዛ መመልከት እንችላለን ወደ ንባባቱ ሊሄድ ሰዓት እንትን እንዳይለኝ በድጋሚ መልካም በአል ይሆንልን እያልኩኝ ቀጥታ ወደ ንባባቱ ገባለውኝ በድጋሚ ረዴት እግዚአብሔር ከሁላችን ጋር ይሁን ዳምሪያ ለግዝትና ቅድስት ድንግል በክሌ ማርያም ወላዲት አምላክ ጸሎታ በረከታ ያሉ ምስሌ አለአለም አለም አሚን ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብር ትመቤታችን ያደረገችው ተአምር ይህ ነው ከዕለታት በአንደኛው ቀን ጌታ ኢየሱስ ክርስቶስ ድንግልናቱን እናቴ ሆይ በአራቱ ማዕዘናት አለም ያሉትን አህጉር ትመለከች ዘንድ በዚህ በደመናው የብርሃን ሰረገላ ላይ ተቀምጠሽ ወደ አየር ውጪ አላት በዚህም ጊዜ ጌታ ኢየሱስ ክርስቶስ በእጁ ደመና ጠቀሰና መቤታችንና ሰሎሜ ከጌታ ኢየሱስ እና ከመቤታችን ጋር ወደ ሮሜ ሀገር የሄዱት እና ወንድሞቹ ስምዖንና ይሁዳ ሆነው በብሩህ ደመና ተጭነው ወደ አየር ወጡ ጌታ ኢየሱስም ለእናቱ ሰማያዊ የብርሃን መነጽር አደረገላትና እናቴ ሆይ ከእንግዲህ ከሰማይ በታች በምስራቅም በምዕራብም በሰሜንም በደቡብም ያሉትን በሩቅና በቅርብ የሚገኙትን አለማት ሁሉ ተመልከቼ አላት ዳግመኛም እንዲህ አላት እናቴ ሆይ አባትሽ ዳይት ድምጻቸው በአለሙ ሁሉ አስተጋባ የትምህርታቸውን ቃል እስከ አለም ዳርቻ ደረሰ ብሎ እንደተናገረ በኋላ ዘመን እንዲሁ ይሆናል በዚያም ወራት ሁለት ሰዎችን መርጬ ይሾም አለው የአስሩና ይፈቱም ዘንድ የሰማይና የምድር ስልጣንን ሰጣቸዋለሁ አጋንንትንም በአምላካቸው ኃይል ያወጡና ሐሙማንንም ይፈውሱ ዘንድ አሰለጥናቸዋለሁ ይህን ከዚህም በኋላ ከኢየሩሳሌም እስከዚህ ድረስ ይልቁንም ይህችን አንቺ በብርሃን መጽሔት የምትመለከችውን መላውን አለም ጾረው በስሜ አስተምሩ ዘንድ ዳግመኛ አሕዛብን በአብ ወልድ በመንፈስ ቅዱስም ያጠምቋቸው ዘንድ በሁለት በሁለት ቡድን እልካቸዋለሁ ትእዛዜንም ሁሉ ይጠብቁ ዘንድ ያስተምሯቸዋል እነሆን ይህም እስከ አለም ፍጻሜ ድረስ በዘመኑ ሁሉ ከእነርሱ ጋር ልለያቸውም ለአሕዛብም ሁሉ ምስክር የሆንባቸው ዘንድ የመንግስት ወንጌል በአለም ሁሉ ይሰበካል ያን ጊዜም ፍጻሜ ይሆናል እነሆ እኔ እንደ በግ በተኩላዎች መካከል እልካቸዋለሁ በዚያን ጊዜም እንደ እባብ ብልህ እንደ ረግብ የዋህ ይሆናሉ ነገር ግን ወደ ሸንጉ ወስዷቸዋል በምኩራብም ይገርፏቸዋል ይሰቅሏቸዋልም በስሜም በሰው ዘንድ ስለ ስሜ ተጠሉ ይሆናሉ እስከ መጨረሻው መከራውን የሚታገስ ግን እርሱ ይድናል በዚያን ጊዜ ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል ልጆች በወላጆቻቸው ላይ ይነሳሉ ያስገድሏቸዋልም አላትም ቤታችንም ጌታ ኢየሱስ ጌታ ኢየሱስ እነሆ ዓለሙን ሁሉ ተመለከቱ ይዳግመኛ በፊት ባለማልነትን አገኝ ዘንድ ፈቃድ ይሆን አለችው አሁንም ልጅ ሆይ ማልደሃለሁ አንዲት ቃል ኪዳን ብቻ ገብተልኛልና አለችው ጌታ ኢየሱስም እናቴ ሆይ ሁሉ ጠይቅኝ እኔም የጠየቅሽውን ፈጽምልሻለሁ ሰማያዊ አባቴ ቅድመ አለም ያለ እናት እንደወለደኝ ሁሉ አንችም በኋለኛው ዘመን ያለ አባት በድንግልና ወልደሽኛልና ላት በዚያን ጊዜም መቤታችን ልጄ ሆይ ደግሜ ደጋግሜ ያመሰግናለሁ አለች ከዚያም ትጠይቀው ዘንድ ጀመረችና እነሆ በግራ በኩል በአለም ዳርቻ እንደ ሰማይ ጠፈር እጅግ በሚረቅ ቦታ ላይ አቀማመጧ እንደ ጨረቃ ክበብ የሆነ ሀገር እመለከት አለው ዙሪያዋንም በመስታወት አጥር የታጠረች ትመስላለች ይቺ ሀገር ማን ትባላለች አለችው ጌታ ኢየሱስም ለቅድስት እናቱ ይህቺ ሀገር ብቸኛ የሆነች አዲስ አለም ትባላለች ከአሁን በፊት ሌላው አለም ገና ያላወቃት ናትና በዙሪያውም ያለው መስተዋት ወይንም በረድ የሚመስለው የቤርሙዳ ባህር ነው ይህንንም ባህር ማንም ሊሻገረው አይችልም መርከብንም ቢሆን ወይንም በነፋስ በእሳት ኃይል የሚሄድ ሰረገላ የሰማይ አሞሮችም ስንኳን ሊሻገሩት አይቻላቸውም ድንጋዮችንም በእሳትን እንደሚቀልጥ ሰም ያቀልጣቸዋል እርሷም ከሌሎቹ ክፍላት አለማት አንዲት ናት ነገር ግን ከእነሱ ጋር ግንኙነት የላትም ጊዜው ገና አልደረሰም እና በኋለኛው ዘመን ከአራቱ የዓለም ማእዘን ያሉ ህዝቦች በየወገናቸው በዙሪያዋ ይሰበሰባሉ ወደዚህችም ሀገር በብዙ ድካምና ጥረት ይገባሉ በዚችም ክፍለ ዓለም በአውራጃና በመላ ሀገሪቱ ይመላሉ ከብዙ ዘመንም በኋላ የዘመንና የስርዓት ለውጥ ይመጣና ከህዝቦቿ ጋር አንድ ወገን አንድ ነገድ ይሆናሉ አላት በዚህም ጊዜ መቤታችን ጌታ እንዲ እንዲህ አለችው የተወደድክ ልጃዊ በዓለም ላይ ያሉ አህጉራትን ብቻ ያሳየኝ አይደለም ነገር ግን በኋለኛው ዘመን የሚሆነውን ሚስጥር ሁሉ ገለጽክልኝ እንጂ ስለዚህ ሁሉ ነገር ፈጽሜ አመሰግንሃለሁ ቃልህ የማይታበል እውነት ነገርህም የታመነ ነው ብላ አመሰገነችው የተወደዳቸው ወንድሞቼ ሆይ እኛም የጌትነቱን ብርሃን ይገልጽልን ዘንድ በቅልቦና በንጹሕ ህሊና ሆነን እንማልደው ዘንድ እና አልዳግመኛም ከቅድስት ድንግል ከስጋ ስጋ ከነፍሷ ነፍስ ነስቶ አለምን እንደ ጎበኛት እኛንም በጀርነቱ በይቅርታው ይጎብኘን ዘንድ እንለምነው ከተወደደ ልጇታ ማልደን ዘንድ የሁላችን መመኪያ የምትሆን ወደ ክብርት ድንግል እናቱ ሁልጊዜ ጊዜ እንለምን እርሷ በጸሎቷ በአማላጅነቷ ለሚተማመኑ ምህረትን የምታሰጥ ለነፍሳችንም ይቅርታን የምትለምን ናትና ልመናዋ ክብሯ በኛ ለዘላለም በእውነት ይደርብን አሚን ተአምረ ኢየሱስ እንቅርታው ቸርነቱ ለዘላለም በእውነት ሁላችን ይደረግልና ጌታችን አምላካችን የመድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱ ሚስጢር እንዲህ ነው ለቀዳማይነቱ ስነ ባህሪ ተቀዳሚ ባላንጣ የሌለው እርሱም እግዚአብሔር ባህሪውን በባህሪው ሰውሮ የሚኖር ወደዚህ ዓለም የሚመጣውና ለሰው ልጅ ሁሉ ብርሃንን የሚሰጥ እውነተኛ ብርሃን ያ የእግዚአብሔር አብ አካላዊ ቃል ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱ ተስፋ አስቀድሞ ተገለጸ ከኢኖክ ዘመን ጀምሮ በክቡራን የቀደሙ የቀደም ታበው ራእይና በቅዱሳን ነቢያት አንደበት የትንቢቱ መልእክት ቢተላለፍ የሱባኤው አመዳደብ የዘመኑ አቆጣጠር የምሳሌውንም አተረጓጉን በትክክል ስላልተረዱት የፍጻሜው ዘመን እጅግ ረዥም አመታት አመታትንና ብዙ ትውልድን አሳለፈ ራእዩ ጨለመ ትንቢቱም ከሰመ በማለት ባለተስፋዎቹ ሊጫጫሁ ተዘጋጅተው ነበረ እግዚአብሔር ግን የተናገረውን የማያስቀር ቢሆንም ስራውን ሁሉ የሚሰራው በጊዜው ነውና የመጣደፍ ወይንም የመዘግየት ባህርያት በሱ ዘንድ ቦታ የላቸውም ስለሆነም እግዚአብሔር ለሰው ልጅ የነበረው ፍቅር ታላቅ ከመሆኑ የተነሳ ጊዜው ሲደርስ ትንቢቱ ሲፈጸም ቃል አይታበልም ከንቱ ወይንም ታት ሆኖ አይቀርምና እነሆ ሱባኤው ተቃረበ ቀኑ ተመደበ ብሎ የሰው ልጅ ከወደቀበት ጉድጓድ ከአዘቅ ተረግረግ መንጥቆ ለማውጣት በቀየሰው አምላካዊ ስራ እነሆ በእርሱ የሚያምን ሁሉ የዘላለም ህይወትን ያገኝ ብሎ በማወጅ ተቀዳሚ ተከታይ የሌለውን አንድ ልጁን አሳልፎ ለመስጠት በገባው ቃል ኪዳን መሰረት ልጁን ወደዚህ አለም ላከው ከዚያም አለማትን ሁሉ ፈጥሮ ለርእ ያስገኘ በኮሬብ ወይም በሲናይ ተራራ በአምሳ ለነበልባል ውሃ መልማል የተገለጸ ሰማይና ምድር ሊወስኑት የማይቻላቸው መለኮታዊ ባህሪውን በነፍስ በስጋ አጓህዶ ከድንግል ማርያም በድንግልና ተወለደ ይህም የጌታ የኢየሱስ ክርስቶስ መወለድ ያስደሰተው ምድራዊን የሰው ልጅ ብቻ አልነበረም ሰማያዊ መላእክትንም ነበረ እንጂ ምክንያቱም ማንም ቢሆን ማን እግዚአብሔርን ለማየት የሚያስችል ኃይል ስለሌለው እርሱ የፍጥረት ሁሉ ፈጣሪ ልዑል ባህሪውን ዝቅ አድርጎ በአጭር ቁመት በጠባብ ደረት ተወስኖ ሲጠመቅ ሲጠበቅ የኖረው ተስፋ ተፈጽሞ አይተዋልና በዚህ ምለት እግዚአብሔር የእግዚአብሔር ክብር ወደ ተገለጸበትና የትንቢቱ ብርሃን ወደ በራበት ምድር መጥተው በቤተልሔም ኮረብቶች ላይ ሊቆጠር የማይቻል የመላእክት ሰራዊት የተከማቸ ሰውና መላእክትም በህብረት ለእግዚአብሔር ያቀረቡት ምስጋና ከምድር እስከ ሰማይ አስተጋባ ከዚያም መጻኑ ኢየሱስን ጥቂት በጥቂት አድጎ የእግዚአብሔር ልጅነቱን በማሳወቅ ትምህርት አስተምሮ ፈውስ በመድኃኒት ሰጥቶ ሰላምን ፍቅርን መስርቶ ርኅራሄን ቸርነትን ትህትናን አሳይቶ አብርህት ቀለም ሰማያት ሰሌዳ መላእክት ደቂቃ አዳም መጽሕፍቲ ቢሆኑ ተጽፎ ተነግሮ የማይፈጸም የብዙ ብዙ ተኣምራት ሰርቶ ተሰቅሎ ሞቶ ከሙታን ተለይቶ ተነስቶ አዳምን ወደ ቀደመ ክብሩ መልሶ በአርባኛው ቀን ወደ ሰማይ አድርጎ በአባቱ ቀኝ ተቀመጠ ዳግመኛም በመለኮቱ ግርማ መጥቶ በጻድቀንና በሀጣን ጉባኤ ተገኝቶ ይግባኝ የሌለው የማይገሰስ ፍርድ ይሰጣል እንግዲህ በዚያች ሰዓት እንደ ምህረቱ መጠን ይቅር ይበለን በቅዱሳኑ ጸሎት ይማረን ይቅርታው ጨርነቱ ለዘላለሙ ከሁላችን ጋር ይሆን አሚን መጽሐፈ ስንክሳር እንዳልኳችሁ እንግዲህ የዘለልኩትን ከናሴ 11 ነው የምጀምረው ከዛ ወደ ነሐሴ 13 መጣለሁ አንድ አምላክ በሆነው በአብ በመንፈስ ቅዱስ ስም ነሐሴ 11 ቀን በዚህ ችለት በአንጾኪያ ከተማ የሰራዊት አለቃ ከነበረው ከቅዱስ ፋሲለደስ ጋራ ሶስት መቶ ሰዎች በሰማዕትነት አረፉ በረከታቸው ከኛ ጋር ትኑር ለዘላለሙ አሚን በዚህ መለት የአውሲም ሀገር ኤጲስቆጶስ አባ ሞይሲስ አረፈ ይህም ቅዱስ ከታናሽነቱ ጀምሮ ንጹህ ድንግልም ነበረ የቤተ ክርስቲያን መጽሐፍትንም ሁሉ ተምሮ ድቁና ተሾመ ከዚህም በኋላ ወጥቶ ወደ አስኬጥስ ገዳም ገባ በአንድ ጻድቅ ሰውም ዘንድም መነኮሰ በዚያም እያገለገለ በጠባቧ መንገድም ተጠምዶ ያለመብልና ያለመጠጥ ያለ እንቅልፍም እየተጋደለ 18 ዓመት ኖረ ከብዙ ፍቅርና ትህትና ጋር ዘወትር በጾም በጸሎት ይተጋ ነበረ ትሩፋቱም በበዛ ጊዜ ከአባ ከአባ ገሞስ በኋላ በአውሲም ከተማ ኤጲስቆጶስ ይሆን ዘንድ እግዚአብሔር መረጠው ይህም ቅዱስ አባ ሞይስስ በተሾመ ጊዜ ትሩፋት መስራትን አብዝቶ ጨመረ ስለ እነርሱም በጸሎት እየተጋ መንጋዎቹን ነጣቂዎች ከሆኑ ከዲያብሎስ ተኩላዎች ጠበቀ በህይወቱም ዘመን ሁሉ ከዚህ ከኃላፊው ዓለም ገንዘብ የሚሰበስብ አልነበረም አባ ሚካኤልም በእስክንድሪያ ከተማ እና በተሾመ ጊዜና ደሞ ሳይፈስ ሰማዕት በሆነ ጊዜ ይህ አባ ሞይስስ በእስር ቤት ከእርሱ ጋር ነበረ ብዙ ስለገረፉ እግሮቹንም ለረዥም ጊዜ በእግር ብረት አስረው ስላሰቃዩት ብዙ መከራ ደረሰበት በዚህም አባ ሞይስስ እጅ እግዚአብሔር ብዙዎች ድንቆችንና ተአምራቶችን አደረገ የማያውቁትንም በተአምራቶቹ ደግነቱን ትሩፋቱን ተረዱ ዳግመኛም ሀብተትን ቤት የተሰጠው ከመሆኑ በፊት ብዙ ነገርን ተናገረ እንደተናገረውም ይሆን ነበረ የምስር ኤጲስቆጶስ ስለሆነው ስለ አባት ቴዎድሮስ ከሄደበት እንደማይመለስ ትንቢት ተናግሮበት እንደዚሁ ተፈጸመበት ዳግመኛም ፈውስ ተሰጥቶት ነበረ ብዙዎች ሙማንንም ፈወሳቸው ገርሉንም በመልካም ሽምግልና ፈጸመ እግዚአብሔርንም አገልግሎ ጥቂት ታመመ የሚያርፍበትንም ጊዜ አውቆ ህዝቡን ሁሉ ጠራቸውና ባረካቸው በቀናች ሃይማኖትም ጸንተው እንዲኖሩ አዘዛቸው ከዚህም በኋላ በሰላም አረፈ እነርሱም አለቀሱለት ለኤጲስቆጶሳትም እንደሚገባ በዝማሬና በማሌት በታላቅ ክብር ገንዘው ቀበሩት ከስጋውም ታላላቆች ተአምራቶች ተገለጡ ለህሙማንም የሚሆን ፈውስ ተገለጠ ለእግዚአብሔር ምስጋና ይሁን እኛንም በዚህ ቅዱስ አባት ጸሎት ይማረን በረከቱም ከኛ ጋር ትኖር ለዘላለሙ አሚን በዚህ መለት ከላይኛው ግብፅ ከመኑፍ ከተማ ቅዱስ አብጥልማወስ በሰማዕትነት አረፈ ይህንንም ቅዱስ ክርስቲያን እንደሆነ በመኮንን ዘንድ ነገር ሰሩበት መኮንኑን ባስቀረበው ጊዜ በፊቱ ግብር ይግባውና በጌታ በኢየሱስ ክርስቶስ ታመነ መኮንኑም ጽኑ የሆነ ስቃይን አሰቃይቶ በመጨረሻ ራሱን በሰይፍ አስቆረጠው የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ ለእግዚአብሔር ምስጋና ይሁን እኛንም በዚህ ሰማት በቅዱስ አብጥልማ ጸሎት ይማረን በረከቱ ተደርብን ለዘላለሙ አሚን አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስም ሐሴ 13 ቀን በዚህ ችለት ክብር ይግባውና የጌታችን ኢየሱስ ክርስቶስ ታላቅና ክቡር በዓል ነው በዚህች ቀን መድኒታችን ሶስቱን ደቀ መዛሙርቱን ጴጥሮስን ያዕቆብን ዮሐንስን ወደ ደብረት ተራራ ላይ አወጣቸው መልኩም በፊታቸው ተለወጠ ልብሱም እንደ በረዶ ነጭ ሆነ ስለ እነርሱም ጌታችን የሰውን ልጅ በጌትነቱ ሲመጣ እስከሚያዩት ድረስ በዚህ ከቆሙት መካከል ሞትን የማይቀምሱ አሉ አለ ሰዎች ሁሉ እርሱ ለሙሴ ጌታውና ከሞት ያስነሳው እንደሆነ ለኤልያስም ፈጣሪው እንደሆነና ካሳረገበትም ያወረደው እርሱ እንደሆነ ያውቁ ዘንድ እነሆ ከጌታ ከኢየሱስ ጋር እየተነጋገሩ ሙሴና ኤልያስ ወደ እርሱ መጡ ስለዚህም ጴጥሮስ ጌታችንን እንዲህ አለው አቤቱ በዚህ ትኖር ዘንድ ትወዳለህን ሶስት ቀጸላዎችን አንድ ለአንተ አንድ ለሙሴ አንድ ለኤልያስ እንሰራ ዘንድ አለ በዚህም ጊዜ የደካማነትና የትህትና ምልክት አለበት ደካማነት የተባለ ጴጥሮስ ጌታችን ከሰማይ የወረደበትን ስራ ትቶ በተራራ ላይ ይኖር ዘንድ ራሱን የሚሰውርበትን ቤት ይሰራለ ዘንድ የተናገረው ነው ትህትና ያልነውም ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሰራ ዘንድ ስለ አላሰበ ነው ራሱንና ባልንጀሮቹ ሐዋርያትን እንደ ባሮች ነቢያትን ደግሞ እንደ ጌቶች አድርጎ እና ስለ ሐዋርያትም የእውቀት ማነስ አታድንቅ በዚያን ጊዜ ፍጹማን አልሆኑምና እንደዚህም በሚልበት ጊዜ ጌታችን በሰው እጅ የተሰራ ማደሪያ የማይሻ መሆኑን ለጴጥሮስ ያሳየው ዘንድ እንሆ ደመና ጋረዳቸው የጌታችንን ጌትነቱን የሚገልጽ በሐዋርያትም ልቦና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ ይህ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው እርሱን ስሙት የሚል ቃል መጣ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ተሰሙ ስለ እርሱ መምጣት የተናገሩትን ትንቢታቸውንም በቸርነቱ አረጋገጠ ወደ ተራራው ላይም በመውጣቱ ነቢያትና ሐዋርያት ለሳላቸው ሁለተኛም የአብን ቃል በሰሙ ጊዜ ከእነርሱ ስውር የነበረ የወልድ ዋህድን በእውነት ሰው መሆን በዚያን ጊዜ ተረዱ ያን ጊዜም የጌትነቱ ክብር ተገልጾዋልና ሐዋርያትን ፍጹም አምላክ ፍጹም ሰው የሆነ እርሱን ሙሴን ከመቃብር ያስነሳው ኤልያስንም ያሳረገው አውርዶም ያመጣው እርሱ እንደሆነ አወቁ ከእርሱ በቀር ማንም ማን የሙሴን መቃብር የሚያውቅ የለም እና ካሳረገው ከእርሱ በቀር ማንም ማን ኤልያስ ያለበትን የሚያውቅ የለም እና በሰማይና በምድር ስልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም ደብረ ታቦርም የቤተ ክርስቲያን አምሳል ሆነች ከብሉይና ከሀዲስ በውስጧ ሰብስባለች እና የአብንም ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ እንደ ሙታንም ሆኑ ከዓለም አስቀድሞ ከእርሱ አስቀድሞ ከእርሱ ጋር በህልውና እንዳለ ለልጁ አብ ምስክር ሆነ ወደ አሁኑ ሙሴ ወደ መቃብሩ ኤልያስም ወደ ቦታው ተመለሱ ሐዋርያትንም በአነቃቸው ጊዜ ከብቻው ከጌታችን በቀር ማንንም አላገኙም ከባህርያችን የተዋህደና ስጋችንን የለበሰ ፍጹም አምላክ እንደሆነ በዚህ ሐዋርያት አስተማሩ እንግዲህ እናስተውል ሰው ካልሆነ ቅዱስ ገብርኤል መቤታችን ድንግል ማርያምን ባበሰራት ጊዜ እግዚአብሔር ከአንቺ ጋራ ነው እንዴት አላት አምላክ ካልሆነ ለመንግስቱ መንግስቱ ፍጻሜ የለውም እንዴት አላት ሰው ካልሆነ በበረት እንዴት አስተኙት አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰው ግእዛኑ ሊሰጠው እያሉ እንዴት አመሰገኑ ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው አምላክስ ካልሆነ አላዛርን ከመቃብር እንዴት ሊያስነሳው ቻለ ይህ ተቀዳሚ ተከታይ የሌለው አንድ ልጅ አምላካዊ ቃል እግዚአብሔር እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆን ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን እርሱም ከአብ ከመንፈስ ቅዱስ ጋር ሁሉ ጊዜ አንድ ህላዌ ነው ዛሬም ዘወትርም ለዘላለሙ አሚን በዚህችም እለት ኦፍራ በሰማዕትነት አረፈች የሙሴም ልደቱ ነው የብንያምም በረከታ ልደቱ ነው ከእኛ ጋር በረከታቸው ትኖር ለዘላለሙ አሚን በዚህችም እለት ተጋዳይ የሆነ አባ ጋሊዮን አረፈ ይህም ቅዱስ በቀንና በሌሊት ለጸሎት የማይታክት ተጋዳይ የሆነ ጎልማሳ ሆኖ ሳለ ከመነኮሳት ጀምሮ ከመነኮሰም ጀምሮ እስከሸመገለ ድረስ ከበአቱ ቅጽር ወደ ውጭ አልወጣም በማህበር ጸሎት ጊዜ በቀር ከማህበር ጸሎት ጊዜ በቀር ከመነኮሳቱ ማንንም አያየውም ሰይጣናትም ተጋድሎውን ባዩ ጊዜ መነኮሳትን ተመስለው ወደ እርሱ በመንፈቀ ለሊት ገብተው እንዲህ አሉት እኛ ተሰውረን የምንኖር ገዳማውያን ነን ከእኛ ከአንዱ አንዱ በሞት ስለተለየ ከእኛ ጋር ልንወስድህ ወደን ወደ አንተ መጣን ለእርሱም ቃላቸው እውነት መስሎት ልብስና ሲሳይ ወደማይገኝበት ጠፍ ወደሆነ ተራራ እስካደረሱት ድረስ አብሯቸው ሄደ እነርሱም ሲጠቃቀሱበት ባየ ጊዜ ሰይጣናት መሆናቸውን አውቆ በላያቸው በመስቀል ምልክት በማተበ ጊዜ ወደውኑን ተበተኑ በሚመለስበትም ጊዜ በወዲያም በወዲህም መንገድ አጣ የክብር ባለቤት ወደሆነ ጌታችንም ጸልየ ከዚህም በኋላ ከአንዱ ገዳም ወደ አንዱ ገዳም ከሚዘዋወሩ ከአባ ሲኖዳ ገዳም የሆኑ መነኮሳት ተገለጹለት እነርሱም የዳይትን መዝሙር ያነቡ ነበረ ስለ ስራውም ጠየቁት በእርሱ ላይ የደረሰውን ሁሉ በነገራቸው ጊዜ ከእርሳቸው ጋራ ወስደውት በፀሐይ የበሰለ አሳ እየተመገበ ከእርሳቸው ጋር አንዲት አመት ሙሉ ኖረ ያመነኮሰውም መምህሩ አባይ ሳቅም ወሬውን ባጣ ጊዜ ፊቱን ያሳየው ዘንድ ወደ እግዚአብሔር ጸለየ አባ ጋሌዮንም በመንፈስ ቅዱስ አውቆ ወደ እርሱ መጣ አባይ ሳቅም ባየው ጊዜ በእርሱ ደስ አለው ወዴት ነበር ካለው እርሱም ከመጀመሪያ እስከ መጨረሻው ነገረው ከዚህም በኋላ የሚያርፍበት ጊዜው ደርሶ በሰላም አረፈ መነኮሳቱን በክብር ቀበሩት ለእግዚአብሔር ምስጋና እኛንም በዚህ ጻድቅ ጸሎት ይማረን በረከቱ ከእኛ ጋር ትኑር ለሰላለሙ አሚን እሺ ኦርቶዶክስ ኦርቶዶክሳውያን ያንባባቱ በዚህ ተፈጽመዋል አንዲት አጠር ያለች መልእክት ለማስተላለፍ ያህል ዛሬ ለሁለተኛ ጊዜ ነው ነው የማስተላልፈው መጽሐፉን የምትፈልጉ እናት አባቶች ወንድሞች ከኢትዮጵያ ውጭ ያላችሁ ማለት ነው የሚቀበሏችሁን ሰዎች ስምና ስልካቸውን እዚህ እኔ ከኔ የሚቀበሉትን ሰዎች እየጻፋችሁልኝ በመጀመሪያ ጥሬን ሰምታችሁ ጥሬን ተቀብላችሁ መጽሐፉን በውጭ ያላችሁ ሰዎች መጀመሪያ ቢያንስ የህትመቱ ዋጋ ለማተሚያ ቤት የወጣው ዋጋ እስኪሸፈን ድረስ ለነጋዴ አልሰጠውም ስለዚህ ስፖንሰር እያደረጋችሁ እናንተ ለቤተሰብም ለዘመድ አዝማድም ለወዳጅም ለአብነት ትምህርት ቤቶችም ለጉባኤ ቤቶችም መግዛት ትችላላችሁ ስፖንሰር እያደረጋችሁ ብዬ በጠየኳችሁ መሰረት ጥሬን ተቀብላችሁ ምላሽ ለሰጣችሁኝ ሁላችሁንም በእውነት በሉል እግዚአብሔር ስም ከልብ አመሰግናለሁ ያው ካለው አንደኛ እኔ ብዙ ለፍቼበት እና ይህንን ስራ ዝም ብሎ መስጠቱ ትንሽ ይከብዳል እስከዛሬ ያሉትን ሰባት የሚጠጉትን ስራዎች ለማህበረ ቅዱሳን በነጻ ነው የሰጠዋቸው ከዚህ በኋላ ያሉትን ስራዎች አሁን ይህንን ሶስት ዓመት ተኩል ያህል የለፋውበትን ሰባት መቶ ሀያ ምናም ሀያ አምስት ገጽ ነው ይህን ሰባት መቶ ሀያ አምስት ገጽም እንደዚሁ በነጻ መስጠት ጊዜው ማይፈቅድም አሁን እና ለዛ ነው እስቲ ለማንኛውም አንድ አጠር ያለሽ መልእክት ማህበረ ቅዱሳን በቅርቡ የሰራ አንድ ማስታወቂያ አለ እሷን ማስታወቂያ ተከታትለን እኔ ይመለሳለሁኝ አንድ ደቂቃ ስጡኝ የክርስቶስ የባሪያ አምላክነት በገድላት አዲስ መጽሐፍ በስርጭት ላይ ከዚህ በፊት በሃይማኖት ብትኖሩ ራሳችሁን መርምሩ ከገድላት አንደበት መዝገበ ቅዱሳንና ሰማዕትነት በክርስትና በተሰኙ ሥራዎቹ የምናውቀው ወንድማችን ገብረ ሥላሴ አሁን ደግሞ የክርስቶስ የባሕር አምላክነት በገድላት የተሰኘ አዲስ መጽሐፉን አዘጋጅቶ እነሆ ብሎናል መጽሐፉን በሁሉም የማኅበረ ቅዱሳን ስቆችና በሌሎች የመጽሐፍት መደብሮች ያገኙታል። ማኅበረ ቅዱሳን እሺ ያው በማስታወቂያው ላይ እንደሰማችሁት ማህበረ ቅዱሳን በራሱ የቴሌቪዥን ጣቢያ ላይ ይህን ማስታወቂያ ለቆታል ስለዚህ በዚህ መሰረት ከዚህ በፊት ያዘጋጀኋቸው መጽሐፍት በሃይማኖት ብትኖሩ ራሳችሁን መርምሩ ምትል እንግዲህ ጅማ ዩኒቨርሲቲ ያለው መጀመሪያ ጊዜ ጽፌ ለጅማ ሀገረ ስብቀት ለሊቀ ጳጳሱ ለአቡነ ስጢፋኖስ በነጻ ሰጥቻቸው እሳቸው ወደ አስር ሺህ ኮፒ ያላሰርተውት አሰርተውት ከዛ በኋላ ኮፒራይቱን ወደ ማህበሩ እንዲዞር ተደርጓል ማህበር ቅዱሳንም ይሄ መጽሐፍ እያከፋፈለው አሁን ዘጠነኛ አትም ደርሷል እና ወደ ዘጠና ሺ ኮፒ ነው የተሸጠው እስከ ድረስ እና ጥሩ ሂዷል እና በብዙ ከብዙ ሰው ጋር ያስተዋወቀኝ ስራ ነው እንግዲህ እንዴት ወደ ክርስትናው እንደመጣው የሚያሳይ እና በዚህ አለም ጋር በተገናኘ ችግር ላለባቸው ሰዎች ጥሩ መፍትሄ የምትሰጥ የመጀመሪያ ስራ አይናት በሃይማኖት ትኖሩ ከዛ ከገድላት አንደበት ቁጥር አንድ ከዛ በኋላ ከዚህ በኋላ ያሉት ዳጎስ ያሉት እነ መዝገበ ቅዱሳን ወይንም በተመሳሳይ ስም የሚጠሩ ቅዱሳን የሚለው በመጠኑ ትልቅ ነው አሁን ሶስት ሳ ብር ነው ማህበሩ የሚሸጠው ሶስት ሳ ብር ነው ሰላሳ ሽ ኮፒ ነው እስካሁኑ የተሸጠው ሌላው ሰማዕትነት በክርስትና ስለ ሰማዕትነት እንደው ጥንቅቅ ያለ ስራ የሰራሁበት ነው ሰማዕትነትን በተመለከተ መጽሐፍት ሪፈረንስ ሁሏ ብዙ አላገኘውም ና ብዙ ደክሜበት ያለው እሱም እሱም ዳጎስ ያለ መጽሐፍ ነው ሁለት መቶ ስልሳ ብር ነበር በወቅቱ የተሸጠው አሁን ግን ገበያ ላይ የለም ይሄም ሶስተኛ ትም ነው መዝገበ ቅዱሳን ወይም በተመሳሳይ ስሚጠሩ ቅዱሳን የሚለው አስራ አስር ኮፒ የራሱ ማሰራጫ መንገድ ስላለው በራሱ መንገድ ነው የሚያሰራጨው ሌላው ከገርላት አንድ በት ቁጥር 2 እሱ ደግሞ ለሌላ ሌላ ማህበር ላይአገልግሎት ነው የተሰጠው ሌላ የክርስቶስ የባህሪ አምላክነት በገርላት ውስጥ እንዴት ነው የተገለጸው የሚለው እሱም በቅርቡ ለማህበሩ የሰጠውት ነው ስለዚህ ይሄ ጀምሮ እና ሌላ ደግሞ አንድ ለጊዜው መግለጽ አስፈላጊ ያደለም ሚስጥር ይሁን አለ እንዲው ለማህበር አገልግሎት በነጻ ማለት ነው ስለዚህ ስምንት አሁን በእንተ ቅዱሳን የሚለው ይ አሁን አዲሱ ትናንት የወጣው በነገራችን ላይ መጽሐፉን ተረክብ ያለውኝ ግማሹን ማለት ነው ግማሹን የማስለቅቀው ያ የህትመቶጭን ሸፍን ነው እና በዚህ መሰረት ይሄ በእንተ ቅዱሳን ህሮያን በሚል ርዕስ ላለፉት ሶስት አመት ተኩል ያህል የሰራሁት ስራ ነው ብዙ ለፍቼበት አለው በእርግጥ መጽሐፉን ጨርሼ እስካዘጋጀሁበት እለት ድረስ ለሊት ጭምር እንግዲህ የሶስትና የአራት ሰዓት እንቅልፍ እየተኛውን ያዘጋጀሁት የሶስት አመት ተኩል ያህል የፈጀ ነው ሰባት መቶ ሀያ ገጽ ያህል አለው ታሪኩ እንግዲህ ይዘቱን በአጭሩ ላልሰማችሁ እንግዲህ ላይሰማችሁ ይቅርታ እንዳልደግምባችሁ ወይም ይህንን ለፉት በቃ ስንክሳር የዛሬውን ስንክሳር ጨርሰናል ስለዚህ ይህን የሰማችሁትና የተሳተፋችሁበት ልፉት ግን በየቀኑ አዳዲስ ሰው ስለሚሰማ አሁን ባለፈው የለቀኩትን ያላየ ዛሬ ይሄኛውን ቪዲዮ የሚያይ ስላለ ይሄኛውን በየጊዜው ይህንን ማስታወስ ይኖሩብኛል ለዛ ነው ለዚህ ያለፈ የሰማችሁት ይቅርታ ማለፍ ትችላላችሁ ላልሰማችሁ አዳዲስ ለሆናችሁ ግን ጠቁሚያችሁ ልለፍ መጽሐፉ ባጭሩ በኢትዮጵያና በኤርትራ ውስጥ የሚገኙ ከ145 በላይ የሚሆኑ ቅዱሳንን ታሪካቸውን ገርላቸውንና የገዳማቱንም ታሪክ በአንድ ሰንዶ የሚገኝ ባንድ ላይ አጠቃሉ የያዘ መጽሐፍ ነው እንግዲህ ይህንን ለማዘጋጀት የቅዱሳኑን ገርል ተጠቅም ያለው በነገራችን ላይ በሀገር እስራኤል የምትኖሩ የኤርትራ ተወላጅ ወንድሞቼ እግዚአብሔር ስማችሁን አልጠራም ስመት ትጥራ ብላችሁኛል በጣም አመሰግናለሁ የቅዱሳንን ገርል ከመላክ ጀምሮ ከእስራኤል ወደዚህ እየላኩልኝ በኤርትራ ሀገር የታተሙ ገበያ ላይ የማይገኙ ገርላት እዛም ኤርትራ ውስጥኛ ብሄርን ወቅት ልናገኛቸው አልቻልንም እኛ ከኛ ይልቅ ለአንተ ያስፈልጋል እያሉ በፖስታ ቤትም በሰውም እያላኩልኝ ስለዚህ በሙሉ የቅዱሳኑ ገርል ላግኝቸዋለሁ ከዛ ላይ ሰዎችን እያስተረጎምኩኝ ታሪካቸውን ባጭሩ ገዳማቱንም ቅዱሳኑንም በሚያስተዋውቅ መልኩ ይሄ አሁን ምን 45 ቅዱሳንን በአንድ እንትን በ700 ገጽ መጽሐፍ አይቻልም ግን ምንድነው ነው አላማው ወደ ገርላቱ መውሰድ ነው ስለዚህ እዚህ ላይ ታሪካቸው የተጠቀሱ ቅዱሳን በደንብ አስተዋውቂያቸዋለሁ ታሪኩን በዝርዝር ጽፌዋለሁ ግን ዋና ዓላማው እንዲህ አይነትም ለካ አባቶች አሉን ብለን ገርላቸውን ወደ መፈለግ እንድንሄድ ነውና ማስታወሻ እነሱን እንግዲህ ቅዱሳኑን መግቢያ የሚሆን ነገር ነው ዝርዝር ታሪካቸውን ይዞ አልበርግጥ ግን ዋናውን ደግሞ እንድናገኝ የሚገፋፋን ነው እና በዚህ መሰረት ታሪካቸውን ከዚህ በፊት በመጽሐፍ ጠቅሻቸው አላቅም እነዚህ 45 በመጽሐፍ መልክ አልጻፍኳቸውም እስካሁን በጻፍኳቸው መጽሐፍ ላይ አልተጠቀሱም አዳድስ ናቸው ለብዙዎቻችንም ሰምተናቸው አናቅም ብዙዎቹን እንደውም እስቲ ስማቸውን ጠቀስ ጠቀስ ስላርግላችሁ እነዚህን ስሞች በእርግጠኝነት ሰምታቸኋቸው አታቁም ታሪካቸው እዚህ ላይ በዝርዝር የተጠቀሱት እና እስቲ እነ አቡነ ሰይፈ ሚካኤል እነ አቡነ አብራኒዎስ እነ አቡነ እና እነ አቡነ ዮሐንስ ሴና ያሉት አባቶች እነ አቡነ መርቆሪዎስ የደብረ ድማው ናቡነ እንድርያስ ደብረ ጽጌ ናቡነ እንድርያስ ደብረ እፉን ናቡነ ዮናስ ናባ ሊባኖስ ናቡነ ዮስታቴዎስ ናቡነ አብሳዲ እነ ቴድረር ዮሐንስ ናቡነ ብሩክ አምላክ ናቡነ ብጹ አምላክ ናቡነ በኩረ ድንግል ዘደብረ ምእዋን ናቡነ ሰረቀ ብርሃን ናቡነ እንቁ ብርሃን እናቡነ ክፍለ ስላሴ እናቡነ ማቲያስ ዘምራራ እነ አቡነ ይባርከ ክርስቶስ እናቡነ ይርድ አነ ክርስቶስ የደንበላ ሰማዕታት ጻድቃን ዘመጠራ ደብረ መስቀል ጉና እና አቡነ አናንያ አቡነ ሄኖክ አቡነ ገብረ ክርስቶስ አቡነ ሀብተ ማርያም ዘሀገር ኤርትራ አቡነ ገብረ መድህን ዘወገሪቆ ወርቀ ደብረ ቢዘን የሚባሉት አቡነ ዮሀንስ ከማ ዘደብረ ሲና እና አቡነ ሴት ዘደብረ አርያት እነ ሰማዕታ ቅድስት ደሚያና ና ሌሎችም ወደ ኢትዮጵያውያኑ ስንመጣም እንደዚሁ በጣም በርካታ በስም እንኳን ሰምተናቸው ማናቃቸው ቅዱሳን አሉ እንግዲህ እንደነዚህ አይነቶቹ ናቸው መቶ አርባ አጠቃላይ በመጽሐፉ ያካተቱት ስለዚህ የስካሁኖቹን አሁን ማህበሩን በማስታወቂያ ሲሰራ በማስታወቂያው እንደሰማችሁት ያሉትን በነጻ ነው የሰጠሁት ይሄኛውን ግን ሶስት መቶ ዘጠና ሽብር ነው ፕሮፎርማ ሚኒመም ያገኘሁት ማለት ነው እስከ አምስት መቶ ሽብር እስከ ስድስት መቶ ብር እስከ አራት ሚኒመም ያገኘሁት ግን ይሄንን በሶስት መቶ እና ፕሮፎርማ ምስብ ሚኒመም ይሄኛው ነው በዚህ ነው ያሰራሁት እና የከፈልኩት መጀመሪያ ያው ግልጹ ነው ምነግራችሁ ምንም ምደብቀው ነገር የለም መቶ ስልሳ ሺ ብር ነው የከፈልኩት እሱንም ቢሆን ከአመት በፊት እንደዚሁ ይሄንን ስራ ስሰራ የሚያውቁ እህቶች ወንድሞች ለስራው ሁንህ ብለ የሰጡኝ ነው ስለዚህ መቶ ስልሳ ሺ ነው የከፈልኩት የቀረው ወደ ሁለት መቶ አርባ ሺ ብር አካባቢ ቀር ያለ ማለት ነው ይቅርታ ስለዚህ ይሄ ገር ይሄ ቀሪው 240 ሽምር ተሸፍኖ እስኪ ያልቀ ድረስ ለነጋዴ ያልሰጠው መጽሐፉን ምክንያቱም ነጋዴ በ40 ፐርሰንት ነው የሚረከበኝ በ40 ፐርሰንት አስረከብኩት ማለት ደግሞ አሁን ከሚሸጥበት ዋጋ ቢያንስ በትንሹ ወደ 420 ብር አካባቢ ነው ማስረከበው ያ ሲሆን ደግሞ እነሱ ደግሞ ቀንሰው ነጋዴ አየር ባየር ስለሚጠቀም ይጠቀማሉ ከኔ 40 ፐርሰንት ተረክበው እነሱ በሰላሳም 30 አምስትም ደግሞ ለቸርቻሪዎች ያስረክቡታል ምእመኑ ጋር ሲደርስ ግን የሚያሳዝነውት ገዡ ምእመን ግፋቢል 1 ብር ሀያ ብር ቅናሽ ቢያገኝ ነው እንጂ እንትን አይለም ተጠቃሚ አይሆንም ስለዚህ መጽሐፍ ሽያጭ ስርአቱ ትንሽኛ ሀገር ላይ በጣም አስቸጋሪ ነው ይህን ያህል ተለፍቶ እንደገና ወደ 4 ሺ ብር የሚጠጋ ወጪ ወጥቶበት የታተመ መጽሐፍ ነጋዴ ለመረከብና ለመሸጥ 40 ፐርሰንት ድርሻ ይወስዳለ ፌር አይደለም ራሱ ማህበሩን ቢሆን አሁኑ ሽጥል ብዬ ብሰጠው በአርባ 40 ፐርሰንት ድርሻ ነው የሚረከበኝ ይሄ ደግሞ ኪሳራን ነው ይህን ያህል ወጫውጥቼበት ና አንደኛ ቢያንስ ለህትመት የወጣው ወጪ እስኪሸፈን ድረስ ለነጋዴዎች አልሰጠው ይውጋ ነው የሚሆነው ለነጋዴ የምሰጠው ቢያንስ ይሄት መቶጩ ከተሸፈነ በኋላ ነው ስለዚህ ከዚህ በፊት ያቡና ስራት ወልድን ገርል እንደዚህ በሽያጭ በኦንላይን ሽያጭ እንደሰራሁት ሁሉ አሁንም በኦንላይን ሽያጭ ማከናውን ነው የሚሆነው ይኸው ምንድን ነው ከኢትዮጵያ ውጭ ያላችሁ ኦርቶዶክሳውያን እናት አባቶች እህት ወንድሞች በሀገር ውስጥ ላሉት ቤተሰቦቻችሁ በስጦታ ብትሰጧቸው የአዲስ ዓመት እንደውም እጅግ ድንቅ ስጦታ ነው የሚሆንላቸው

ስለዚህ በዚህ አይነት መንገድ በሽፍት ስራውም ሽፍት ስለሆነ እግዚአብሔር አመቻችቶልኛል እሱንም በእርግጥ ስለዚህ እንዲህ በዚህ መንገድ ተደክሞበት የተሰራ ስራ ነው እና በገዝታችሁ ትሰጧቸው እዚህ ቤት ላሉ ቤተሰቦቻችሁ ትልቅ ቅርስ ነው የምትሰጧቸው በዛ ላይ እርግጠኛ የምነግራችሁ የህትመት ዋጋው እጅግ ውድ ነው አራት00 ብር ለ1500 ኮፒ ነ 1500 ኮፒ ብቻ ነው ያለው ይሄ ካለቀ ድጋሚ ስለመታተሙ ምናልባት ያለውን ሂደት የሚኖረኝን የገንዘብ መጠን አይቼ ነው የምወስ ኮፒራይቱን አልሰጠውም ከዚህ በኋላ እንደ ሌሎቹ አልሰጥም ይህንን አስቀምጠዋለ ቅርስ ነው ይሄ 1500 ኮፒ አልቆ ግን ድጋሚ የመታተም እድሉ ምናልባት እርግጠኛ አይደለሁም። እኔ ዛሬ ጠይቂያቸኋለሁኝ ዛሬ መጽሐፉን ውሰዱና አስቀምጡት ለወዳጅ ዘመዶቻችሁ ስጡ እናንተም በሀገር ውጭም ያላችሁ በፖስታም በምንም ልልክላችሁ ይችላለሁ ይህ መጽሐፍ ነገ ትፈልጉታላችሁ ግን አታገኙትም እርግጠኛ ሁኜ የምነግራችሁ አሁን ይሄ በተመሳሳይ ስም የሚጠሩ ቅዱሳን የሚለው መጽሐፍ ማህበረ ቅዱሳን ራሱ አላትመው ብሎ ህዝቡ በጣም እየደወለ ሲያጨናንቅ የነበረ ሶስተኛ ትም አሁን አስር ሺ ኮፒ ያሳትሞ እየሸጠው ነው ሀያ ሺ ኮፒ ከዚህ በፊት ተሽጦ ነበረ ስለዚህ ሰው በጣም ሲጠይቀ መዝገበ ቅዱሳን ባካ አንድ ፍሬ ይላሉ እየመጡ የለኝም ከየት አመጠዋሉ ማህበሩ ነው ደግሞ የሚያሳትመው ምን ያደለሁም መጽሐፉ ምን ጋ ይለመላቸዋለሁ ስን ትፈልገው አሁን ነው ማህበሩ በድጋሚ ያወጣው ይሄኛው አሁን ላይ ያሳተምኩት መጽሐፍ ግን ድጋሚ የመታተም ይህትመቶቹ እንደዚህ ነው አሁን ከያቱ ምን የሚወጣ እናንተንም መጽሐፍ እንዲህ እንዲያርጉ እያልኩ መጠየቅም አልፈልግም እመቱ ለመናገር ከዚህ በኋላ በዚህ ጉዳይም ማንንም አላስ ምክንያቱም ያው የሚያራስ ይሰራልኝ የራሴንም ሰራውን ሰራ ይሰራው በዛ ማለት ነው መጽሐፍ ይሄ መሰጠውና ገልግሎቱም እንዲከገንዘው ጋር እንዲገናኝም አልፈልግም በርግጥ ስለዚህ ነገ ብትፈልጉት ላታገኙት ትችላላችሁ እርግጠኛ ሆኛ ነው ይሄን እንትኑ ዋጋው ውድ ነው ለአንሻ አመሶቶ ኮፒ አራመቶ ሺህ ብር ማውጣት ማለት ቀላል አይደለም ስለዚህ ድጋሚ ላይገኝ ይችላል ተጠቀሙ ይሄ መጽሐፍ ሳይልቅ ነገ ፈልጋችሁ ነው ልታገኙት አትችሉም በእርግጠኝነት ነው አሁን ወደ ሰው ዘንድ ስላልደረሰ ነው እንጂ ለነጋዴ አንጋቢ ደርስ ነጋዴ ከጀርባ ያለውን ይሄ ከቨር ፕራይሱን እየፋቀ የራሱን ዋጋ እየጻፈ እስከ 1000 እስከ 2000 ይሸጥላችኋል ይሄን እርግጠኛ ኛ ነው የመለክላቸው ነጋዴ ዋጋውን ፍቆ በራሱ ዋጋ አንድ ሺ ብርም ለአንድ ሺ አምስት ብር እያለ ነው የሚሸጠው ያ ከመሆኑ በፊት አሁኑኑ እናንተም ተጠቀሙ እኔም ቢያንስ ያለውን ዳልሽ ከበር ላርግበት ነው እያልኳቸው ያለሁት ስለዚህ በሀገር ውጭ ያላቸው ኦርቶዶክሳውያን ሽ ገንትን ለቤተሰቦቻችሁ በስጦታ መስጠት ትችላላችሁ ወደ እናንተም መልእክላችኋለሁ በፖስታ ማስላክ ትችላላችሁ በከቨር ፕራይሱ ነው ስድስት መቶ ብር ነው ከቨር ፕራይሱ እሱንም አውጥቻ አውርጄ ማለት ነው አንድ ኪሎ ስጋ በአሁን ሰዓት ኢትዮጵያ ውስጥ 850 ብር ነው ቀበሌ ሄደ ከሆነ ብር አራት ስጋ ራሱ የሚባለው ብር ነው አንድ ኪሎ ስጋ ዋጋ በገባበት ወቅት አንድ ለአንድ መጽሐፍ መቶ ብር ምንም ማለት አይደለም ከይዘቱ አንጻር ሚሊየንስ ቢሸጥም የሚበዛበትም አደለም እውነቱን ለመናገር ከይዘቱ አንጻር መጽሐፍት በይዘታቸው ከተመዘዘኑ ቢሊየንም ትሪሊየንም አይበቃቸውም እን የኛን አቅም ከማገናዘብ አንጻር ነው ስለዚህ አሁን ኢትዮጵያ ውስጥ ባለ የኑረ ውድነት ባሉት የነገሮች አስቸጋሪነት ሁኔታ እዚህ ያለውን ሰው መጽሐፍ ግዙ ብዬ መጠየቅ እኔ አልችልም ልቅ እናንተ ድሎ ካላችሁ በውጭ ያላችሁት ስፖንሰር ሆናችኋቸው ለእነሱ ብትገዙ ናብ ትሰጧቸው ለማይችሉት ለአብነት ትምህርት ቤቶች ለጉባኤ ቤቶች በየገዳማቱ ላሉ አበውም ብትሰጧቸው መልካም ነው የነ ዲያቆን ዮርዳኖስ ተማሪዎች አሉ ጎንደር የና አባ እዝራ ተማሪዎች አሉ የና አባ ገብረ ኪዳን ተማሪዎች አሉ ከዚህ በፊት የአቡና አስራ እየገዛችሁ እንደሰጣችኋቸው ማለት ነው ይህንንም ስፖንሰር እያደረጋችሁ እየገዛችሁ ብትሰጧቸው የሚል መልእክት ነው ላስተላለፍ የምወደው ስለዚህ የምትልኩላቸው ሰዎች ካላችሁ በስልክ ቁጥር 9511924925112 የእጅ ስልኬ ነው ወይም 0912 በዚህ መደውላቸው ተጨማሪ መረጃ የምትፈልጉ ሆነ ማናገር ይቻላል የባክ አካውንት ቁጥር ሙሉ ስሜ እንግዲህ ገብረስላሴ ነው የሚለው ገብረስላሴ ስመ ጥምቀቴ ነው ታውቃላችሁ የቀደመው ስሜ ሌላ ነው እሱ መጥቀስ አልፈልግም መታወቂያ መታወቂያ ስሜ ግን ሚኪያስ ወልደ መድህን ገብሩ ነው የሚለው የመድህን አለም ልጅ ሚኪያስ ማለት ነው ትርጎሙ ሌላ አደለም ሚኪያስ ወልደ መድህን መታወቂያ ስሜ ነው የአቢሲኒያ ባንክ አንድ አንዴ ደግሞ አለው አቢሲኒያ ባንክ አንድ የኢትዮጵያ ንግድ ባንክ 1 16 45 78 635 የኢትዮጵያ ንግድ ባንክ 16ስ 45 1161457835 የእጅ ስልኬ 0925 ቤቱ የምትጠቀሙት መልካም ነው ቴሌግራም ና ዋትሳፕ የምጠቀመው በዚህኛው ስልክ ነው 25119240 ከፈላችሁ በዚህ አካውንት እያስገባችሁ ደረሰኙን በዚህ በነገርኳችሁ ቁጥር ደረሰኙን በእኔ ብትልኩልኝ እና እዚህ የሚቀበሉትን ሰዎች ስምና ስልካቸውንና እና የእናንተንም ስም አርጋችሁ በቴሌግራም በዋትሳፕ በሜሴንጀር ልትለኩልኝ ትችላላችሁ ስለዚህ ፌስቡክ እንግዲህ ለአንድ ወር አግዶኛል ገር ለቅዱሳን የቅዱሳኑ ገርል እንግዲህ ፌስቡክን ስታንዳርድ አያሟላም በሚል እንግዲህ በመናፍቃን ተይዘን ያለንበት ሁኔታ ነው ያለው እንጂ ፌስቡክ ላይ በጣም ብዙ ተከታይ ያለኝ ወደ ተከታይ ያለኝ አጠቃላይ እንደውም ላይክ ፔጁ ነው ያኛው ወደ ሰላሳ አለው ስለዚህ ወደ 210 ሺህ ተከታይ ያለኝ እና እዛ ላይ ማስታወቂያ ብሰራ በአንዴ ላይ ይችል ነበር ነገር ግን ፌስቡክ ላይ ፖስት ማድረግ ስለማልችል ነው እንግዲህ በድምጽ እዚህ ላይ እያመጣ ያለሁት ስለዚህ ቢያንስ የህትመት ህትመት ወጪ ድረስ በዚህ መንገድ ምቀጥል ነው የሚሆነው ለነጋዴ ያልሰጠውም ቢያንስ ወጪውን ይህ ማተሚያውን ወጪ ከቻልኩ በኋላ ነው ከዛ በኋላ ለነጋዴ በአርባ ፐርሰንት ድርሻ በአስረክም ምንም ማለት አይደለም ይሄንኖ እንግዲህ ለጊዜው ላስተላለፍ የፈለግኩት መልእክት አደራ አመላችሁ ግን ከዲያቆን ዮርዳኖስ አበበና ከዲያቆን መላኩ ጋር ሆነን ይሄ ገር ፕሮጀክት የምንሰራው አለ ከእሱ ጋር ይሄ አይገናኝም ይሄ የግል ስራዬ ነው አደራችሁን በዛ አንድ ሁለት ልጆች አላችሁ በገርል ማሳተሚያ ፕሮጀክቱ ጋር አካውንት ላይ የላካችሁና ለእኔ ደግሞ ያንን ደረሰኝ ልካችሁልኛል እሱ በቃ ለገር ልማሳተሚያ ገቢ ሆኗል ከዛ አውጥቼ ወደዚህ ማድረግም አንችልም አካውንቱን በጋራ ነው የሚሆነው የሚንቀሳቀሰው ስለዚህ ገር ለማሳተሚያ ፕሮጀክት ጋር ይሄ አይገናኝም አደራችሁን ይሄ እኔ የግል ስራ ነው የገር ለማሳተሚያ ፕሮጀክት አለ እየሰራንበት ነው አንድ ገር ለአሁን ከ19 በኋላ ይወጣል ከማተሚያ ቤት እሱ እንደዚሁ አሳውቃችኋለሁ እየተተረጎሙ ያሉ ወደ አራት አምስት ገርላት አሉ እነሱ በየጊዜው እየታተሙ ለየገዳማቱ ይሰጣሉ የገዳማቱን ንብረት ወስደን አስተርጉመን አሳተመን ወጪ እንችለን ያው እናንተ በውጭ ምእመናንን አስተባብረን ነው ወጩ እናንተ ናችሁ የምትችሉት እኛ ይህ ሂደቱን አስተባብረን ያን የታተመውን ሙሉ ንገር ለገዳሙ እናስረክባለን ስለዚህ ገዳሙ ሲፈልግ ወስዶ ራሱ ይሸጣል ሲፈልግ ለነጋዴ አስረክቦ ይሄዳል ሽያጩን ራሱ የገዳሙ ነው እኛ አሳትመን እንሰጣለን ስለዚህ ይሄ ፕሮጀክት ቁን ርዳኖስም በተደጋጋሚ ገልጹላችኋል ስገልጽላችሁ ኖር ያለው ይሄ ገር ፕሮጀክቱና ፕሮጀክቱ እና ይሄ በንተ ቅዱሳን ህሮያን የሚለው ይህኔ መጽሐፍ ግንኙነት የላቸውም ይሄ ራሱን የቻለ ነው አደራ ይን ለየታችሁ እንድታዩልኝ ማለት ነው ሻላብዛባችሁ በዚሁ ይብቃኝ ወስባት ለእግዚአብሔር ወለውላይቱ ድንግል ወለመስቀሉ ግብር መልካም የደብረት አቦር በአል ይሁንልን በድጋሚ እንኳን አደረሳችሁ እንኳን አደረሰም መልካም በአል